የምትሰብክበት የስብከት ርስ ሞት አይሆንም የዮሐንስ ራእይ ምዕራፍ 21 ቁጥር 3 ታላቅም ድምጽ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው እርሱም ጋር ያድራል እነርሱም ሕዝብ ይሆናሉ እግዚአብሔርም እርሱ ራሱ ከነርሱ ጋር ሆኖ አምላካቸው በቃ ዛሬ ይሄ ነው የሚሆነው እንባቸውንም ሁሉ ከዓይናቸው ያብሳል ሞት ከእንግዲህ ወዲህ ተፈጸመ እግዚአብሔር ለልጅ ምን እንዳለኝ ታውቃለህ እነዚህ የደረቁ አጥንቶች ማንም ሰው መተንበይ የማይችልባቸው እነዚህ አጥንቶች ተስፋ ህይወት የሌላቸው እነዚህ አጥንቶች በህይወት ማንም የመሰላቸው እነዚህ አጥንቶች ብትንትናቸው የወጡ እነዚህ አጥንቶች ላይ ተናግሮ በህይወት ካቆመ ዛሬ ነገር በህይወት ይቆማል አረ እሱ ትልቅ ነው እግዚአብሔር ከሁኔታ በላይ ያልታሰበ ነገር ያደርጋል በሞተው ነገር ላይ ትልቅ ነው እግዚአብሔር ከሁኔታ በላይ ከሰማሹ በላይ ቤት ቁጭ ብለሽ ካወራሹ በላይ ታክሲ ውስጥ ቁጭ ብለ ግራ ገብቶ ሰማይ ያየ እስከ መቼ ካልከበት በላይ እርሱ ትልቅ ነው እግዚአብሔር ከመረጃው በላይ ያልታሰበ ነገር ያደርጋል በሞተው ነገር ተናገረኝም ጊዜ ድምፁን ሰማው ተሸነፍኩ የትኛው ድምፅ እንደሚያሸንፍ ታውቃላችሁ ከድምፆች ሁሉ በላይ የሆነ የእግዚአብሔር ድምፅ ዛሬ ቤትህ ገብቶ ያሸንፍ እየመረኩ ነው አሜን በለኛት ብዙ ጊዜ ዘመርኩ ማንነት ገርሞኝ ማቆም አልቻልኩ ማቆም የዋልቻልኩ ማመለከን ቀጠልኩኝ ሁላችንም በእግሮቻችን ቆመን የእግዚአብሔርን ቃል አብረና ያለን ባለችን በጥቂት ሰዓታቶች ጌታ ቢፈቅድ ቢረዳኝ አሁን የቆምኩት የእግዚአብሔርን ቃል ምን ላረግ ነው ለሰብከ በህይወት እስካለው ድረስ እግዚአብሔር በሚያቆመኝ መድረኮች ሁሉ እናገራለሁ የነቢያት ጉባኤ ትንቢት ያለበት ጉባኤ ነው አውቃለሁ ነብይ ነኝ መተንበይ የሚችል መንፈስ እኔ ውስጥ አለ ግን አሁን በዚህ ሰዓት በዚህ ደቂቃ ትንቢት በመዘጋጀት አይደለም ይመጣው ለማን ምን እንደሚያወራ እኔ ራሴ አላቅም ስለ ልጅ ያውራ ስለ ስራ ያውራ ስለ ጤና ያውራ ስለ ሆነ ጉድ እኔ ምንም አቀው ነገር የለም በእውነት በዚህ ሰዓት ምንም አላቅም እኔ ግን ከእግዚአብሔር የተላከ እሱ የእግዚአብሔር ቃል ይናገራል ስለሚል ይሄ ጉባኤ ሳስብ ለሊት እግዚአብሔር የሰጠኝን የእግዚአብሔር ቃል ይዤ መጥቻለሁ ይሄን የእግዚአብሔር ቃል ስሰማ ቀንበር ከላይ ላይ ይሰበር ይሄን የእግዚአብሔር ቃል ስሰማ የተቀጠርክበት ቅጥር ይውደቅ አሜን ዛሬ የምሰብክበት የስብከት ርዕስ ሞት አይሆንም አሜን ምን አርሰማዋችሁ ዘርዘራችሁ ላይ ምን አይሆንም ቤት ውስጥ ምን አይሆንም በኢየሱስ ስም የተናገርከው ይሆነለ ቶሎ ብለን የእግዚአብሔር ቃል አብረን እናነባለን የዮሐንስ ራእይ ምዕራፍ 21 ቁጥር 3 እና 4 አብረን እናነባለን የዮሐንስ ራእይ ምዕራፍ 21 ቁጥር 3 እና 4 ገጽ 234 ሞት በቃ አሁን ዝም ብዬ ሞት አይሆንም ሞት አይሆንም ብዬ ዘይት ባደርግ ራሱ አንተ ውስጥ ያለ መርገም ሁሉ ይሰበራል ምን ነው አሜን በተለይ ታዚ እግዚአብሔርን ቃል አውጥተን አብረና ያለ ሞቴን በህይወት ቀይሮ ነገሬን ሊገለብጥ አንተ ዛሬ ይገለባበጠላ ከፍታ ለኔ ሊሰጥ አው ዘመን መጣ ከፊቴ ብለህ ነው ዛሬ የምትወጣው ፋሪስ በየምት ያዘን ዳግም ላይ ሰብሬ የምወጣ ሰባሪው ጌታ ተላለበክ ልጅ ሊነካ የመጣውን ይሰብርልሃል ጤና ሊነካ የመጣውን ይሰብርልሃል ድንገት ሊከድን የተቀመጠውን ከዳ ይሰብርልሃል ስለዚህ ምጽፉ ሰዎች ማስታወሻ ምትይዙ ሰዎች ሞት ቀኝ ከፈርና ሞት አይሆንም በለኛ እንዳመነ ሰው ተናገር በጌታ ስለዚህ ሰምታችሁ የመጣችሁበት መረጃ ሁሉ ይቀደዳል መቆም ይችል ሰው ሁሉ በእግሮቹ ይቆም ለእግዚአብሔር ቃል አክብሮት ሙሴ የጉን መጽሐፍ ሲያነብ ሰው ሁሉ በእግዚአብሔር ቃል ፊት ምን ይል ነበር ይቆም ነበር ምን ቆመው ለእግዚአብሔር ቃል አክብሮት ነው የዮሐንስ ራእይ
مراف فايان قطر سوست نا عرات تالاك امدبس كسماي انهو يكزيابير دنقوان بسواتش مكاكن نو كرسوم كار يادران النرسوم هزم يهونا نو اكزيابير مرسو راسو كنرسو كار هونو املاكا چو باك ازاري هنو مي هونو እንባቸውንም ሁሉ ከአይናቸው ያብሳል ሞት ከንግዲህ ወዲህ ተፈጸመ አሜን በቃ ይሄን ቃል ታምናላችሁ አሜን ይሄን ቃል ታምናላችሁ አሜን ሆነ ዛሬ አሜን ደግሜ ላንብብ ጌታ ስላለኝ ሞት መታል ብሎኛል አሜን ሞት ሚመታ ማንንም ጀግና ምድር ላይ የለም የኔና ያንተ ጀግና የሆነው ጌታ ዛሬ ከቤት ላይ ሞት ይመታል አሜን ለሊት እግዚአብሔር አንድ ነገር ተናግሮኛል እየተደበቀ ነገር የሚያበላሽ ዛሬ ይሞታል አሜን ታወመን በለኝ አሜን እየተደበቀ ሳታስብ ፕሮግራም የሚያበላሽ መንፈስ የሆነ ነገር አበላሽቶ የሚሳለቅ መንፈስ ዋናው ዛሬ ይሞታል አሜን ታላቅም ድምጽ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው ከነርሱም ጋር ያድራል እነርሱም ህዝብ ይሆናሉ እግዚአብሔርም እርሱ ራሱ ከነርሱ ጋር ሆኖ አምላካቸው ይሆናል ቁጥር 4 ይሄ ነው በጣም ማወራው እንባቸውንም ሁሉ ከአይናቸው ያብሳል እንባን የሚያብስ ጌታ ዛሬ ቤቱ ይገባል አሜን ከዚያ እንደዚህ ይላል ሞት ከእንግዲህ ወዲህ አይሆንም አሜን ምን አይሆንም ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አረ አሜን በለኛት ያስጨናቂው ዘንግ ዛሬ ይሰበራል ወረድ ብላ ሽታናሙ ለዚላ ስቃይ ነው ሐዘን ቢሆን ወይም ጩኸት ቢሆን ስቃይም ከንግዲህ ወዲህ የሆነ ነገር ከቤቱ ላይ ዛሬ ይነቀላል አሜን አረ አሜን በለኛት አሜን እግዚአብሔር ተናግሮኛል የሆነ ሰው ቤት ላይ የሐዘን መንፈስ ይወጋል አሜን የቀድሞ ስርዓት አልፏልና ብሎ ሲናገር ሰማው አንድ ነገር ዛሬ ተሰማል አሮጌው አልፏል ሞት አልፏል ከፈርጉጆቻቹ እይ ቃል የኔ ነው ካልክ ከፈርክ አፕራዳ ይተቦራ ዳንያ ሰማንታ ራባሻታል ካንያ ሳታያ ሁሉ ሰው በእግዚአብሔር ፊት አይኖቹ ጨፍሮ ይጸልይ ባለች ጥቂት ደቂቃ ጌታ ይረዳና ሁሉ ሰው ይጸልይ ሞት አይሆንም ብሎኛል ሞት አይሆንም አላልከኝም ጌታ ሆይ ስለዚህ ኤችአይቪን ካንሰርን ደም ግፊቴን የሆነ ነገር የሆነ ነገር አንሳበሉት ጌታ ጌታ ዛሬ ያነሳ ዘንድ ኃይል አለው ጌታ እኔ ማምነው ጨለማ ይበራል ያለኝና እኔስ ማምነው ተንዷል ያለኝና ዓለምም ሁኔታን ዓለምንም ችግሬ እግዚአብሔርን አምነዋለሁ ይሰራል እግዚአብሔርን አምነዋለሁ ይሰራል ሃሌሉያ ወታላዳዳዳዳዳዳዳ ያዳ ብራዚል ተልባራዲጋ ሰታያ ዓለምንም ሁኔታ ዓለምንም ችግሬ ዓለምንም አጂቡ ይተቦራ ዲያልባራሳታ ወይ እግዚአብሔርን አምነዋለሁ ይሰራል ነገሬ እግዚአብሔርን አምነዋለሁ ይሰራል ባውራዲ ቡዳይ ተብራዲያሲ ሁሉ ሰው ይጸልይ በእግዚአብሔር ሞት አይሆንም ብለኛል አዋላላላላላ ያየ ልፍልጣልጂ በሚያስተለው ጌታ በርሱ ተደግፌ ጉልበቴን ላበርታ ታምራት ያሳየኛል ጌታ
تامرات يا سايين يا الغيتا هللويا تامرات يا سايين يا الغيتا تامرات يا سايين يا الغيتا لبي لطالجي بمياستلو غيتا هللويا برسو تدقفي قلبتين لابرتا تامرات ما تعبر روزك كان بات ويسوس
كفر بجو تشاتشو لبلت عالجي بمياس سموي سموي انا مزمور الزمر او اندام التايون اي تازز قد اكزابر من يانا انه داقل اجو اون يالتا بكتو عمرات بيتو قبتو تامنو تالاتو اكزابر اندال عالمنا مونيتا بك عالمنا مشكري اكزابر انا አሜን ብለ ዚውስ ተገባለ ታሪክ ይቀየራል አሜን
يراي متعف ميقار بمتعف نو يمجر رشاو الزمن تللك ميستر يمناكر يموشر راجنن يا ياسوسن ممتات انا مزقاجات يا لبنن اونات يمياساي يا بيتا كرسيان نتكتم يمناكر تللك ملك توجن يا زلا يمجر رشاو يا يوحنس يراي متعف ايو انا اند مواتم سو هو مايت يهونلك امين زيابيرن ساتاي مموت هايهونلك امين منو بدن بامين اتل امين بتناغرنيم كيزه دمطو سماو تشنفق انت يتينياو دمص اندي ياشنف تاقالاتو كدمصوچ كله بلا يهونه يا زيابير دمص زاري بيته جبتو ياش امين يمركو نو امين بلنيات زيابير مندنو የእግዚአብሔርን ትልቅነት የደበቀብ ነገር ይመታ አሜን ይዘ ከመጣው የትኛውም ነገሮች እግዚአብሔር ትልቅ ወነት ከሆነም ነገራች እግዚአብሔር ትልቅ ባይሆን ኖሮ ሞት አይመታ ትልልቅ ነን ያሉትን ጀግኖችን እኮ አሸንፎ አፈር ውስጥ የከተተ ሞት ነው እኔና አንተ ጌታ ገንግ ሲመጣ እንደ ተቀቀለ ፓስታ ወደቀ አሜን ምን ሞት አረሱ ትልቅ ነው እግዚአብሔር ከሁኔታ በላይ ጉድፈላ ونت جيتا يسوس مسكري لا حيا زتني سواج ايشي تكيت قناتو اسايا لكو يا اغزابير ادرارك بايچو كبا اجي لا يا نانو تشاچو بدبدابي كبا